ለጋሞና ለኢትዮጵያ ህዝብ ማህበራዊና ኢኮኖሚያዊ ተጠቃሚነት አላማን በመሰነቅ ከአንድ አመት በፊት አደረጃጀቱን በማጠናከር የተመሰረተው የጋሞ ልማት ማህበር በአዲስ አበባ ሁሉም ክፍለ ከተሞች የጋሞ አባቶች የሰላም ተምሳሌት ለሀገር ግንባታ በሚል መሪ ሐሳብ ሲካሄድ የቆየው ኮንፈረንስ ተጠናቋል። በማጠቃለያ መድረኩ መልእክት ያስተላለፉት የህዝብ ተወካዮች ምክር ቤት አፈ ጉባኤና የጋሞ ልማት ማህበር የበላይ ጠባቂ አቶ ታገሰ ጫፎ የከተማ አስተዳደሩ የልማት ማህበሩን ጥያቄዎች ለመመለስ እያደረገ ያለው ጥረት የሚበረታታ መሆኑን በመጠቆም እንደ ሀገር ውስጣዊ አንድነትን በማጠናከር ለህዝቦች ተጠቃሚነት በጋራ መቆም እንደሚገባ ተናግረዋል። በዚህ ወቅት በተለያየ መንገድ በዘር ይሁን በሃይማኖት ይሁን የሀገራችን ህዝቦች ለማከፋፈል የሀገሪቱን ቀጣይ እድል እንዲጨናገፍ ለማድረግ የሚንቀሳቀሱ ኃይሎች እንዳሉ ሁላችንም እንገነዘባለን። ስለዚህ ከከተማ አስተዳደሩ ጎን በመቆም ለየትኛውም ጸረ ሰላም ይሁን ከፋፋይ አጀንዳ እና የሀገሪቱን ህዳሴ እውን እንዳይሆን ለሚታትሩ ኃይሎች ፈጽሞ በር እንዳንሰጥ ለሀገራችን ህዝቦች ተጠቃሚነት ሁላችሁም አብራችሁ እንድትቆሙ አደራ ለማለት ፈልጋለሁ። ልማት ድንበር የለውም በሚል አዲስ የልማት ማህበሩ አባል የሆኑት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ከዚህ ቀደም ለጋሞ ባህል ማዕከል መገንቢያ ቦታ በማህበሩ ሲጠየቁ የነበሩ ጥያቄዎችን ለመመለስ የከተማ አስተዳደሩ በቁርጠኝነት እየሰራ መሆኑን ተናግረዋል። አዲስ አበባ የሁላችንም ከተማ ናት ስንል ሁላችንም እናልማት እናድምቃት ያለንን መዋለ ነዋይ እናፍስባት አስተዋጽኦ እናድርግባት ብላችሁ የባህልና የልማት ማዕከልን ለመገንባት በጠየቃችሁበት ጊዜ በትልቅ ደስታ የተቀበልነው በትክክል ይሄ ለከተማችን የቱሪዝም ፍሰት ያለውን ትልቅ አስተዋጽኦ አዲስ አበባም ደግሞ የሁላችን መንመቂያ ትሆን ዘንድ ያለንን አጠቃላይ እምነት ምናሳይበት በመሆኑ ነው ይሄንን ካርታ ሰርተን ዛሬ እዚህ ለማስረከብ የበቃ ነው። እኛም እንደ ከተማ አስተዳደር ካርታ በመስጠት ብቻ እናቆምም፣ ቀጥሎ ያለውን ድጋፍ ሁሉ የምናደርግ ይሆናል። ምክትል ከንቲባ ወይዘሮ አዳነች አቤቤ አያይዘው የጋሞ አባቶች የሰላም ተምሳሌትን በማስቀጠል በቀጣዩ ሀገራዊ ምርጫ ኢትዮጵያ የምታሸንፍበትን ስራ መስራት ከሁሉም ዜጋን እንደሚጠበቅ ተናግረዋል። ሰላማዊ ምርጫ ማካሄድ ለምርጫው ብቻ አይደለም የሚጠቅመን። በአሁኑ ሰዓት ብዙ ጣላቶቻችን ኢትዮጵያን በተለየ መንገድ ለማጥቃት በተፈጥሮ ሀብታችን እንዳንጠቀም ሉዓላዊነታችንን ለመዳፈር ቆርጠው በእጅ አዙር የውስጥ ቅጥረኞችን ቀጥረው እየሰሩ ያሉበት ጊዜ ነው። ይህንን ተግባራዊ ለማድረግ በትናንሽ ነገሮች ያጋጩናል፣ ያለያዩናል፣ ያጠራጥሩናል። በጊዜ እንንቃ። የማህበሩ አባላት ወጣቶችም የአባቶቻቸውን የሰላም ተምሳሌት አራያነት እንደሚያስቀጥሉ ተናግረዋል። የጋሞ አባቶች በእውነት ለመላው የኢትዮጵያ ህዝብ ትልቅ አስተማሪ ስራ ነው የሰሩት። ጥላቻን በፍቅር ማሸነፍ እንደሚቻል አስተምረውናል። ለምሳሌ እኔ ጋሞ ነኝ። የኔ ጋሞነት ከኢትዮጵያዊነቴ ጋር ፈጽሞ ተጋጭቶብኝ ያቀ እኔ ወጣት ነኝ። ነገ ኢትዮጵያን አልረከባትም። የዛሬዋ ኢትዮጵያ የኔ ኢትዮጵያ ናት። ለኢትዮጵያ ሰላም ሁሌም ዘብ ቆማል። ማህበሩ እንደ አዲስ ከተደራጀ በአጭር ጊዜያት ውስጥ የሰው ኃይሉን በማስተባበርና ቅርንጫፍ ጽሕፈት ቤቶችን በመክፈት እንዲሁም በአርባ ምንጭ ከተማ የእርሻ ልማቱን ከመንግስት በመረከብ የልማት ማህበሩን ለማጠናከር እየተንቀሳቀሰ ይገኛል።